በአፍሪካ በላቲን አሜሪካና በምዕራብ ህንድ ሀገራት በበርካታ የባህል ትውውቅ ፌስቲቫሎችን የሚያሰናዳው ሰላም ፌስቲቫል በኢትዮጵያ ባሉ የክልል ከተሞች የመጀመሪያው የሆነውን ፌስቲቫል በባህርዳር ከተማ አካሂዷል። የተለያዩ አንጋፋ ድምጻውያን የሰርከስ ትሪትና የባህል ምርቶቻቸውን የሚያስተዋውቁ ባለሙያዎች በተሳተፉበት በዚህ ፌስቲቫል ላይ የተገኙ ባልደረባችን ጌታውን አሰፋ ተጨማሪውን ይነግረናል። ከዛሬ 20 አመት በፊት በስዊድን ሀገር የተመሰረተው የሰላም ፌስቲቫል ከ12 አመታት በፊት ኢትዮጵያ ላይ ባቋቋመው ቅርንጫፉ አማካኝነት በአዲስ አበባ 5 የሚደርሱ ዝግጅቶችን አከናውኗል። ታዲያ አሁንም በሙዚቃ፣ በሚዲያ፣ በፊልምና ሰርከስ ላይ በማተኮር የኢትዮጵያን ባህል በማጎልበት በእውቀትና በብቃት ላይ የተመሰረተ ባለሙያ በማፍራት ለሀገር እድገት አንድነትና ሰላም ድጋፍ ለማድረግ አለም ያለው ይላል። የባህል ዘርፉ በደንብ መጠናከር አለበት የሚል አላማ አለን። የባህል ዘርፉን ለማጠናከር በትምህርት መደገፍ አለበት፣ ፕሮፌሽናል መሆን አለበት። ለዛ ደግሞ መሰረታዊ የሆነ ነገሮች መሟላት አለባቸው። ሀገራችን ከመንግስት ጀምሮ ከፖሊሲ ከስትራቴጂ ከማውጣት ጀምሮ የመወያ ማህበራቶች፣ ትምህርት ቤቶች፣ ኮመርሻል ሴክተሩን መደገፍ የሚችሉ አንዳንድ ነገሮች መዘጋጀት አለባቸው። ያንን በፕሮጀክት አንዳንድ ፕሮጀክቶችን በመቅረጽ በመስራት ሌላውን ኢንስፓየር አድርጎ የባህል ዘርፉ እንዲያድግ በሚል ሐሳብ የጀመርነው እንት ነው። በሰላም ፌስቲቫል ላይ ከሚቀርቡ የሙዚቃና ሌሎች የመድረክ ዝግጅቶች በተጨማሪ በኢትዮጵያ የሚመረቱ ምርቶች የሚተዋወቁበት፣ ወጣቶች የሥራ ፈጣሪዎች ከገዢና ካምራች ጋር የሚገናኙበት አውድም ተዘጋጅቷል። እናም በባህር ዳሩ የሰላም ፌስቲቫል ላይ የተገኙ የምርት አቅራቢዎች የድል መልካም አጋጣሚያችን ነው ብለውናል። ሰላም ካምፓስ ማለት ያው በባህር ዳር ዩኒቨርሲቲ ስር የቴክስታይል ኢንዱስትሪ የፋሽን ኤንድ ቴክስታይል ኢንስቲትዩት ነው። ና ከዛ ነው የመጣ ነው። ሙሉ ፕሮዳክቶቹ መታያቸው እዚህ ጋር በተማሪዎች የተሰሩ ፕሮዳክቶች ናቸው። እና ሶስት አላማ ነው ያለው። ኖርማል ለሽያጭ አይደለም እዚህ ጋር ይቀርብ ነው። ኖርማል የግቢው ሪሰርች ናቸው ብዙዎቹ። እና ህብረተሰቡ አዌርነስ እንዲኖረው እና ተማሪዎቹ ምን ያህል ፖቴንሻል አላቸው የሚለውን ነገር ለመግለጽ ነው ያቀርብ ነው። ዋርካ ሌዘር ያው ጀስት የሌዘር አምራች ኢንዱስትሪ ነው። ቦርሳዎች፣ ሻንጣዎች፣ ላጌጆች እና ባህል ነክ የሆኑ ከቆዳ የተሰሩ ነገሮችን እንሰራለን። የመጀመሪያው እኛ ጀስት አዌርነሱ ለህዝቡ ተጋላጭ መሆን ነው፣ ለተጠቃሚው ተጋላጭ መሆን ነው። መኖሩን የሚጠራጠሩ አሉ፣ እንደዚህ አይነት ፕሮዳክት አምራች እንደዚህ አይነት መኖሩ ይጠራጠራሉ። ስለዚህ ለእኛ በጣም መልካም አጋጣሚ ነው። ከዛ ውጭ ማርኬቱ ይቀጥላል። ፕሮሞሽኑ ደግሞ እንዲሁ ደግሞ ሚዲያዎች ሲገኙ የተሻለ ፕሮሞት እናደርጋለን። በዋናነት በስዊድን መንግስት የሚደገፈው ሰላም ፌስቲቫል ለትርፍ ያልተቋቋመ ግብረሰናይ ድርጅት ሲሆን በኢትዮጵያውያን እየተመራ ኢትዮጵያን ከማስተዋወቅ አልፎ ሌሎች የዓለም ሀገራትም እርስ በርስ ባህላቸውን እንዲለዋወጡ እድል መክፈቱን የፕሮግራሙ አዘጋጆች ተናግረዋል። በኢትዮጵያ የሚደረገው ይኸው የሰላም ፌስቲቫል ለሶስት ዓመት የተቀረጸ ፕሮጀክት ሲሆን በቀጣይ በአዲስ አበባ፣ በጅማ፣ በትግራይና በደቡብ ክልሎችም እንደሚካሄድ ሰምተናል።